ዴልታ የተሰኘው የኮሮና ቫይረስ ዝርያ ኢትዮጵያ ውስጥ መግባቱ ተረጋግጧል የጤና ሚኒስቴር ለጋዜጠኞች በሰጠው መግለጫ እንዳስታወቀው ከወር በፊት የስርጭት መጠኑ አንድ ከመቶ የነበረው ና በአሁኑ ጊዜ 20 በመቶ በመድረስ በከፍተኛ ሁኔታ እየጨመረ የመጣው የወረርሽኙ ስርጭት የዴልታ ዝርያ ለመግባቱ አመላካች ሆኖ እንደቆየ በተደረገው የላብራቶሪ ምርመራም ሀገራችን ላይ መኖሩ እንደተረጋገጠ ተገልጿል ይህ የቫይረሱ ዝርያ የስርጭት መጠኑ ከቀደመው በእጥፍ የሚጨምር መሆኑን እና በየትኛውም የእድሜ ላይ ያሉ ሰዎችን የሚያጠቃ በመሆኑ ከዚህ ቀደም ከነበረው በላይ ጥንቃቄዎቻችንን አጠናክረን መቀጠል እንደሚገባን የጤና ሚኒስትሯ ዶክተር ሊያ ታደሰ ይጠቆሙ ሲሆን የወጡትን መመሪያዎችን በአግባቡ ለመተግበር ሁሉም ተቋማት ኃላፊነታቸውን መወጣት እንደሚገባቸው አሳስበዋል በሌላ በኩል በሀገራችን የኮሮና ክትባት አሰጣጥን በተመለከተ ማሻሻያ መደረጉን ና ከ18 ዓመት በላይ ያለ ማንኛውም ዜጋ ክትባቱን መከተብ እንደሚችል የገለጹ ሲሆን እስካሁን ድረስ በአለም ላይ ከ3 ቢሊዮን በላይ ሰዎች መከተባቸውን በሀገራችንም እስካሁን ከ2 ሚሊየን 500 ሺህ በላይ ዜጎች መከተባቸውን አመልክተዋል እንዲሁም ክትባቱን ለሁሉም ተደራሽ ለማድረግ ጥረቶች እየተደረጉ መሆናቸውን በማንሳት ክትባቱን በመከተብ ስርጭቱን እንግታው ሲሉ ጥሪ አቅርበዋል ባለፈው አንድ ሳምንት ብቻ 118 ሰዎች ህይወታቸው ማለፉን እንዲሁም በጽኖ የታመሙ ሰዎች ቁጥርም ከ700 መሻገሩን ያመላከቱት ሚኒስትሯ በተለይም መጪው የበዓል ወቅት እንደመሆኑ መሰባሰቦችን በመቀነስ በአሉን በጥንቃቄ ያሳልፈን አዲሱን አመት በጤና እንድንቀበል ሲ መልክታቸውን አስተላልፈዋል በአዲስ አበባ ከተማ ከሚገኙ ተሽከርካሪዎች መካከል ከግማሽ በላይ የሚሆኑ ተሽከርካሪዎች የከተማዋን የፍጥነት ወሰን ህግ እያከበሩ እንዳልሆነ ተገለጸ ይህ የተገለጸው የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ከኢፌድሪ ትራንስፖርት ሚኒስቴር ጋር በመተባበር በትራፊክ ግጭትና በአሽከርካሪዎች ስነ ዙሪያ ከሚመለከታቸው ባለድርሻ አካላት ጋር ባደረገው የውይይት መድረክ ላይ ነው በዚህም እንደተገለጸው የትራፊክ አደጋን ትርጉም ባለው ሁኔታ ለመቀነስ አሽከርካሪዎች ኃላፊነታቸውን ሊወጡ እንደሚገባ ተነግሯል የባህሪ ለውጥ ለማምጣትም ግንዛቤ ማስጨበጥ ስራው ተጠናክሮ ሊቀጥል እንደሚገባ ነው የተነገረው በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኮሚኒኬሽን ጉዳዮች ዳይሬክቶሬት ያገኘነው መረጃ እንደሚያመላክተውም በአዲስ አበባ ባለፉት ሶስት ተከታታይ ዓመታት ማለትም ከ2010 እስከ 2012 ዓ ም 35 አሽከርካሪዎች የፍጥነት ገደቡን ተላልፈው ህጋዊ እርምጃ እንደተወሰደባቸው ያሳያል በፌዴራል ፖሊስ ኮሚሽን እና የማዕድን እና ነዳጅ ሚኒስቴር የማዕድን ምርቶች ጥበቃ እንዲደረግላቸው የሚያስችል የመግባቢያ ሰነድ ተፈራረሙ ስምምነቱ ጥንቃቄ የሚፈልጉ የጸጥታና ደህንነት እገዛ የሚሹ የማዕድን ምርቶች ጥበቃ እንዲደረግላቸው የሚያስችል ሲሆን ባለሀብቱንም ከጸጥታና ሰላም እጦት ነጻ በማድረግ የኢንቨስትመንት ስጋት እንዳይኖርበት የሚያግዝ ነው ተብሏል ከዚህ በተጨማሪ የምርት ክትትልና ቁጥጥር ለማድረግ እንዲሁም በድንበር ላይ የሚደረጉ ህገወጥ የማዕድን ዝውውርን ለመቆጣጠር

ማድናትን ወደ ገበያ ለማጓጓዝ የመንገድ ደህንነት ፈተና እንዳይሆን ያለመ መሆኑ ተነግቧል። ስምምነቱ ተግባራዊ የሚሆነው የማዕድን ምርቶች በሚገኙባቸው የኦሮሚያ ጋምቤላ ደቡብ ክልል እንዲሁም በቤንሻንጉልምዝ ክልል መሆኑም የተመላከተ ሲሆን በቀጣይም እንደ አስፈላጊነቱ በሌሎች ክልሎችም ተግባራዊ እንደሚደረግ ተጠቁሟል በስምምነቱ መሰረት የማዕድንና ነዳጅ ሚኒስቴር ለደህንነት ስራ የሚውሉ የመስክ ተሽከርካሪዎችን ጨምሮ አስፈላጊ የሆኑ ቁሳቁሶችን የሚያሟላ መሆኑ የተነገረ ሲሆን የፌዴራል ፖሊስ ኮሚሽንም የጸጥታና ደህንነት ስራ ወጥ በሆነ መልኩ እንዲከናወን ሁለቱ ተቋማት በጋራ በሚሰሩባቸው አካባቢዎች የማዕድን ጠባቂ ፖሊስ የስራ ክፍል እንደሚያቋቁም የፊርማ ስነስርአቱ በተካሄደበት ወቅት ሰምተናል ዜናው የሪፖርተራችን አና ብደታ ነው ኢትዮጵያውያን ትውልደ ኢትዮጵያውያን በአዲሱ አመት መጀመሪያ ላይ በኢትዮጵያ የሚያካሄዱት ጉብኝትን የሚያስተባብር የልኡካን ቡድን ዛሬ አዲስ አበባ እንደሚገባ የኢትዮጵያ ዲያስፖራ ተግባር ምክር ቤት አስታወቀ 500 ዲያስፖራዎችን ያሰባሰበው ልኡኩ ከሰሜን አሜሪካ እስያ አፍሪካ አውሮፓ ና መካከለኛው ምስራቅ የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያንን ያስተባበረ እንደሆነ ተነግሯል ምክር ቤቱ ያዘጋጀው መርሃ ግብር እንቁጣጣሽ ኢትዮጵያ የፍቅር ጉዞ በሚል መሪ ሀሳብ ከጳጉሜ ወር 2013 ዓ ም ጀምሮ እስከ ጥቅምት 15 ቀን 2014 ዓ ም የሚካሄድ ነው ተብሏል በመርሃ ግብሩ ዳያስፖራው አባይንን ጎብኘው በሚል መሪ ሀሳብ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያለበትን ደረጃ እንደሚጎበኝ ና የግድቡን ሰራተኞች እንደሚያበረታታም ተነግሯል በኢትዮጵያ የዳያስፖራ ሙዚየም ለመመስረት የሚያስችል የመሰረተ ድንጋይ የሚቀመጥበት መርሃ ግብርም እንደሚከናወን መነገሩን የዘገበው ይዜያ ነው